ሰላምና ጤና በእያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ቪዲዮአችን ላይ እጅግ አስደናቂ መረጃ ይዤላችሁ መጥቻለሁ። መላው ጤናን ከማደስ ጀምሮ ካንሰርን በሙሉ አቅም መከላከል የሚችሉ 3 በቤታችን ያሉ በቀላሉ የምናገኛቸውን አታክልቶች እንመለከታለን። አያይዘንም ከ3ቱ አታክልቶች ጋር ተያይዞ የወጣውን አስገራሚ አዲስ የጥናት ውጤት የምነግራችሁ ይሆናል። በጥሞና ካዳመጣችሁኝ ከራሳችሁ አልፋችሁ የቤተሰቦቻችሁን ጤና መጠበቅ ማሻሻል የምትችሉበትን ጤናማና ተፈጥሯዊ ትምህርት ታገኛላችሁ። እንደውል ጊዜውም የሚጠቅማችሁን ጤናችሁን ማሻሻል የሚችሉ መረጃዎችን በቅንነት ሳልሰስት ይዤላችሁ እንደመጣው እናንተም ቪዲዮውን ሳትሰስቱ ላይክ አድርጉት። የእናንተ ላይክ ትምህርቱ ብዙ ሰው ጋር እንዲደርስ የማድረግ አቅም አለው። ሌላው አጥብቄ መጠይቃችሁ የዛሬው ትምህርት ከመታሰቡት በላይ ጠቃሚ መረጃዎችን ይዟልና አባካችሁ ሁላችሁም ሼር አድርጉት። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ ይባላለሁ። ቻናሌን ሰብስክራይብ በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በመለቃቸው ትምህርቶች የራስዎንና የቤተሰቦን ጤና ይጠብቁ። በዛሬው ትምህርታችን ላይ የምንመለከታቸው 3ቱ በቤታችን ያሉ አታክልቶች ካሮት፣ ያበሻ ጎመንና ጥቅል ጎመን ናቸው። በቅርቡ እየወጡ ካሉ አስገራሚና አስደናቂ ጥናት ውጤቶች መካከል አንዱና ዋነኛው ከላይ ተቀስቀስኳቸው 3ቱ አታክልቶች በሰውነታችን ውስጥ ያሉትን የማይክሮባዮምስ ቁጥራቸውን ብዛታቸውን የመጨመር ሙሉ ብቃት እንዳላቸው የሚያሳዩ ጥናቶች እየወጡ ነው። በሰውነታችን ውስጥ የማይክሮባዮምስ ቁጥርና ብዛት መጨመር ለኛ የሚሰጠን ጥቅም ምንድነው? እንዴትስ ነው የማይክሮባዮምስን ቁጥር በሰውነታችን ውስጥ የሚጨምሩት? ማይክሮባዮምስ የሚባሉት በሰውነታችን ውስጥ ያሉ ህይወት ያላቸው በትሪሊየን የሚቆጠሩ ህዋሳቶች ናቸው። ባክቴሪያ፣ ፈንጋይና የመሳሰሉትን የሚያካትቱ። የማይክሮባዮምስ በሰውነታችን ውስጥ ቁጥራቸው መጨመር ምን ያህል ጠቃሚና አስፈላጊ እንደሆነ በቀላሉ መረዳት እንድንችል በሰውነታችን ውስጥ የማይክሮባዮምሶች ቁጥራቸው ሲያንስ ሲዛባ በህክምና አጠራሩ ዲስባዮሲስ ተብሎ የሚጠራው የጤና እክል ሲከሰት የሚታዩ ዋና ዋና ምልክቶችን እንመልከት። የመጀመሪያው ከምግብ መፈጨት ጋር ተያይዞ አጠቃላይ ያለ እክል። ለአብነት ያክል ምግብ ከተመገብን በኋላ የሆድ መነፋት፣ ግዛት፣ ሆድ አካባቢ ህመም በሰውነታችን ውስጥ የማይክሮባዮምሶች ቁጥር ሲቀንስ ተያይዞ ሊታዩ ሊከሰቱ ይችላሉ። በሁለተኛ ደረጃ በሰውነታችን ውስጥ ከሚከሰት ከፍተኛ በሽታን የመከላከል ስርዓት ማሽቆልቆል ጋር ተያይዞ ለተለያዩ ኢንፌክሽኖች መጋለጥ። በሶስተኛ ደረጃ ለተለያዩ የቆዳ ችግሮች መጋለጥ፣ ብጉር፣ የቆዳ አለርጂና ተመሳሳይ ችግሮች። አራተኛ ምክንያት አልባ የሰውነት ክብደት መጠን መጨመር አሊያም መቀነስ። አምስተኛ ሰውነታችን በኢንሱሊን ሆርሞን አማካኝነት በደማችን ውስጥ ያለውን ግሉኮስ ሱካር መቆጣጠር አለመቻል። በጊዜ ሂደት እየተባባሰ የመጣ አፍ አካባቢ የጤና እክል ማጋጠም፣ ለምሳሌ ያክል መጥፎ የአፍ ሽታ። እንደ አጠቃላይ እነዚህ ምልክቶች ከሌሎች የጤና እክሎች ጋር ቢያያዙም በሰውነታችን ውስጥ የማይክሮባዮምሶች ቁጥር ሲዛባ ሲያንስም ሊከሰቱ ይችላሉ። ካሮት፣ የሀበሻ ጎመንና ጥቅል ጎመን ስንመገባቸው በሰውነታችን ውስጥ ያሉትን የማይክሮባዮምሶች ቁጥር መጨመራቸው ጥቅሙ ምንድን ነው? ማይክሮባዮምስ ህይወት አላቸው በሰውነታችን ውስጥ ያሉ ህዋሳቶች ለሰውነታችን በርካታ ጥቅምን ይሰጣሉ። ከሚያካሂዷቸው ስርዓቶችና ተግባራቶች መካከል ጥቂቶቹ የሚከተሉት ናቸው። አንደኛ ሰውነታችን ምግብን ለመፍጨት አገልግሎት የሚጠቀማቸውን ኢንዛይሞች ያመርታሉ። ሁለተኛ ሰውነታችን ከምግብ የሚያገኘውን ቫይታሚን ቢናይን ፎሌት ተብሎ የሚጠራውን መጠቀም ወደሚችለው አይነት ቫይታሚን ቀይሮ ለተለያዩ ተግባራት እንዲያውለው ማይክሮባዮምሶች እጅግ በጣም አስፈላጊ ናቸው። በሶስተኛ ደረጃ በሰውነታችን ውስጥ ያለው በሽታን የመከላከል ስርዓት ከሚገባው በላይ ተነቃቅቶ ሰውነታችንን እያጠቁ ሰውነታችን ላይ ጉዳት እያስከተሉ ያሉ ባክቴሪያዎችን፣ ቫይረሶችን ከማጥቃት አልፎ ጤናማ የሰውነት ክፍልን እንዳይጎዳ የመቆጣጠር ስራን ይሰራሉ። አራተኛ ሰውነታችን ራሱን ለማረጋጋት፣ ጭንቀትን ለመቆጣጠር፣ የማስታወስ አቅምንና አዳዲስ ነገሮችን የመማር ችሎታን ለማዳበር የሚጠቀመውን መልእክት አስተላላፊ ሞለኪውል እስከ 90% በሚደርስ ደረጃ የሚያመርተው በማይክሮባዮምሶች እርዳታ አማካኝነት ነው።
አምስተኛ ምክንያት አልባ የሰውነት ክብደት መጨመርም መቀነስም እንዳይከሰት የመቆጣጠር ስራን ይሰራሉ። ካሮት፣ የሀበሻ ጎመንና ጥቅል ጎመን የማይክሮባዮምስን ቁጥር በሰውነታችን ውስጥ መጨመራቸው ከላይ ተቀስቋቸውን አስደናቂ ጥቅም ይሰጣናል። ሌላው ለናቶክርበት የሚገባው በሰውነታችን ውስጥ የማይክሮባዮምሶች ቁጥር መዛባትና ማነስ በቀላሉ ለካንሰር ሊያጋልጠን ይችላል። ማይክሮባዮምሶች በሰውነታችን ውስጥ በማካሂዱት ኬሚካላዊ ለውጥ ወቅት አያይዘው ፋቲ አሲዶችን እንደተረፈ ምርት ያመርታሉ። ከሚያመርቷቸው ፋቲ አሲዶች መካከል አሲቴት፣ ፕሮፒዮኔትና ቢውትሬት ተብለው ይጠቀሳሉ። እነዚህ ፋቲ አሲዶች ለካንሰር ህዋሳት መመስረት የጀርባ ምክንያት የሆነው ኢንፍላሜሽን እንዳይስፋፋና እንዳይዛመት የማቋረጥ ስራን ይሰራሉ። ምግብ የሚፈጭበት የሰውነታችን ስርዓት ክፍል ከሌሎች የሰውነት ስርዓቶች ሲስተሞች ከፍ ባለ ደረጃ ለኢንፍላሜሽን የመጋለጥ እድሉ ከፍተኛ ነው። ለዚህም ዋነኛ ምክንያት እዚህ ሰውነት ክፍላችን ውስጥ በሚሊየን የሚቆጠሩ ባዮኬሚካል ሪአክሽኖች ይካሄዳሉ። ከዛም የተነሳ ማይክሮባዮምሶች ከላይ ተቀስቋቸውን ፋቲ አሲዶች በማምረት የከፋ አደጋ የምግብ መፈጨት ስርዓት ውስጥ እንዳይከሰት የመከላከል የመቆጣጠር ስራን ይሰራሉ። ጥቅል ጎመን፣ የሀበሻ ጎመንና ካሮት እንዴት ነው የማይክሮባዮምስን ቁጥር በሰውነታችን ውስጥ የሚጨምሩት? ጥቅል ጎመን፣ ካሮትና የሀበሻ ጎመን በውስጣቸው በከፍተኛ ደረጃ የፋይበር ክምችት አላቸው። ከላይ እንደጠቀስኩላችሁ ማይክሮባዮምሶች ህይወት ያላቸው ሰውነታችን ውስጥ የሚገኙ ህዋሳት ናቸው ብለናል። ህይወት ስላላቸው የሚኖሩት የሚራቡት ምግብን በመመገብ ነው። በዋነኝነት የሚመገቡት ደግሞ ፋይበር ነው። ጥቅል ጎመን፣ የሀበሻ ጎመንና ካሮት በውስጣቸው በበቂ መጠን ፋይበርም የያዛቸው ፋይበሩ ለማይክሮባዮምሶች እንደ ምግብ በማገልገል ራሳቸውን መጠበቅና መራባት እንዲችሉ ይረዳቸዋል። በእንዲህ አይነት መንገድ የማይክሮባዮምሶችን ቁጥርና ብዛት ይጨምራሉ። ከላይ ጠቀስኳቸውን ሶስቱን አታክልቶች አዘውትሮ በመመገብ ይህን አስደናቂ ጥቅም ማግኘት እንችላለን። የማይክሮባዮምስን ቁጥር ከመጨመር በተጨማሪ አታክልቶቹ የሚከተሉትን ንጥረ ነገሮች በውስጣቸው ይዘዋል። ካሮት በውስጡ ቫይታሚን ኬ1፣ ቤታ ካሮቲንና ፖታሽየምን ይዟል። የሀበሻ ጎመን በውስጡ ቫይታሚን ኬ1፣ ቫይታሚን ሲ ና አንቲኦክሲዳንት የጸረ ሙቀት አማቂ ንጥረ ነገሮችን ይዟል። ካቤጅ በውስጡ ቫይታሚን ሲ፣ ቫይታሚን ኬ ና ጸረ ሙቀት አማቂ ንጥረ ነገሮችን አንቲኦክሲዳንቶችን ይዟል። በስተ መጨረሻም በሰውነታችን ውስጥ ያሉትን እነዚህን ጠቃሚ ማይክሮባዮምሶች በከፍተኛ ደረጃ የሚቀንሱ የሚያዛቡ ድርጊቶች የሚከተሉት ናቸው። በዋነኝነት የተቀነባበሩ የታሸጉና በውስጣቸው ከፍተኛ ስኳር ያላቸው ምግቦች መመገብ፣ በሁለተኛ ደረጃ አስገዳጅ ሁኔታና በሐኪም ሳይታዘዝልን አንቲባዮቲክ መድኃኒቶችን መውሰድ፣ ለአብነት ያክል ፔንሲሊንና አሞክሳስሊን በውስጣችን ያሉትን እነዚህን ጤናማ ማይክሮባዮምሶች ቁጥራቸውን ሊያዛቡ ይችላሉ። ሌላው በቂ እንቅልፍ አለማግኘት፣ ከፍተኛ ጭንቀት፣ ስትረስ፣ አልኮል መጠቀምና ማጨስም በተመሳሳይ መንገድ ለሰውነታችን በርካታ ጥቅም የሚሰጡ ማይክሮባዮምሶችን ቁጥራቸውን በማዛባት ከፍተኛ የጤና ቀውስን ሊያስከትሉ ይችላሉ። በዛሬ ትምህርታችን ጠቃሚ መረጃዎችን፣ ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ባይ።